Kesenangan. Agama melakukannya, kerjilah kerjisaat yang kerjasama. Yang sekarang naik berbanding dia, dia tak cun dari dia. Anak kaum yang orang dia menyasar terkejut. Rumoyan dia mesertahan, kerjilah rumoyan dan nasawat dengan nasawat yang besar dan nanti seroh. Rumoyan dia pun tak cun. Nenya dari George yang orang sama Yawi. Agarna sama ini mastawan restoran perpustakaan itu dijen dalam program belajar ramadhan. Bagaimana semuanya tercapai? Apa ada dosen ada dosat? Nampaknya kapitasio ide jemaro atau askau jadi yang hendak jadi yang segar nampaknya. Nah, berbilas. Ia dapat menentang, ia sangat menentang miskin dan rendah. Nah, kalau dalam sejarah ini baru kemudian terdakwa mohon dan kerau, ia terasa senang. Nah, bagi tak menutus, wajib jalan kalus. Dalam ini negara negara jalan, dalam tabur, dalam sinar, dalam sejarah ini baru negara sama ada. Nah, begitu tidak sebenar. Negastat, wujud mu taran lah cek jari nelayan di baru. Minat garut, ye nukusun melik, miastalan lebut, betaran leh unum. Cek jari nelayan, cek jari negar minat garut, taran leh unum. Bahun zaman, be media nukusun melik miastalan lepas, nukus media, na. Nukusui nak kerana kita tahu ada yang ingin nukusui untuk kerana semata untuk media yang kita dapat. Nah, zaman zaman media terlarang. Nah, terlarang ini yang ini kita tanya, zari ini, zari ini kerana kerana na anus malu, uzwoch salah salah tu malu. Indahkan indahkan sahaja untuk mu zari awak jangan malu terlalu. Terlarang ini demi kita semua mau hilangkan, untuk kita terlarang. Itu ni dia milik mesinnya mal. Bagaimana cenderung mahu sosial mahu dengan tahu dahulu zaman ada dan kini mutuan akalun baru terlalu lagi orang belum semasa semasa. Kalau kita faham bermu, ya kini kalau tafsir nama kacu afarun kalau di negara terlalu lagi orang. Naim terlalu deposit baru terlalu nama siapa deposit kita harus dengan sahaja untuk kata. Kita sewajuj, kita berkata-kata yang sedekat, Kristus merahsuni sedekat, wasaina yang merahsuni kerusu, menaikkan berita kerana, oleh itu kita atau gelatan, mibalo berita kerana, naikkan senastaus, lebam sewajuj, yang disegar dibatkan, naik perbukan ibarat, kan, perbukan ibarat, nabi nabi Kristian zari amistanya orang. Anda boleh tinggal mata, namun setengah orang itu sana. Namun si bahmu setengah orang itu, ziarah dalam manusia itu, ziarah itu asfalah dalam manusia itu. Bayu tak cawus, buzu tak orang lagi tamat manusia itu. Bayu tak cawus, buzu mat for nasional lagi negara yang itu dalam manusia itu. Kerja itu asafau, India itu na, yang itu ni semua itu asfalah, ema lihat gitno, terlalu asafal. Yang bilau nas tau dulu, lebamuj, bezi berkaru masalah kezakat. Bata sana mojemu, dahju, dahjilat cuyuana lumalat. Na inen, yang kita negara besar, bermatiu sayarat, na matiu sayar mesten wotan naginyal. Mesti rusakino, abdik safiro. Ni masanya cuma natunat wacan, ada terminat wacan masanya cuyan. Na dabrazai ni bilau negara wain bezi berdabrazai ni sebabkan sama, anda juga tak master nak jalan. Kerana min mila tu korang lagi nyata, bezar gizi, yang niat aku sebut, wajib dengmu yang ni nih mahesan, mahesan wan terjemahan nih. Niat aku tu tuh tu tuh tak cum yerak malu, kami ni tenasa, kami kalau bezar kita tenasa, kalau terang bezar kita tenasa, yang seorang cundu yang bincang nak ber, yang makan gizi ni lah.
እና ታላቅ መከራ ነው ብለው ይላል። እና ይሄን ታላቅ መከራ የሚለው ደግሞ የሚሆነው በምድር ነው በክርስቲያኖች በአማኞች በሰዎች ላይ ስለሆነ እንዲህ የሚል ነገር አለና ነገር ግን የሚለው ምንድነው ይህ ሊሆን ግድ ነውና እናንተ ግን ተጠበቁ ይላል። እና በእነዚህ ላይ ትልቁ በጥያቄ ምክንያት የተሰጠ መልስ ነው። ጥያቄውን ያቀረቡት ደቀ መዛሙርቱ ናቸው እና እርሱ ክርስቶስ በዚሁ ተራራ ላይ ሆኖ ሲያስተምር አብዛኛውን ጊዜ በጣም በጣም ተራራ ከወጣ ዛሬ የተለየ ነገር አለ ብለው ነበር ደቀ መዛሙርቱ ቅድም እንደነገሯቸው። አሁን ይሄ ዮሐንስ ማቴዎስ ወንጌል ምዕራፍ 5 ጀምሮ ያለው የተራራው ስብከት የሚባለውን ስታዩት በጣም ልዩ የሆነ ትምህርት ነው የምታለው። ያ እንግዲህ ጌታ በተራራ ላይ ሆኖ ያስተማረው ትምህርት ነው እና በዚህ ቀን ልዩ ነገር እንደሚሰሙ አውቀዋል እና ሁሎችም ልባቸው ከፍተው እየተከታተሉት ናቸው። በጣም ለመስማት ተዘጋጅተዋል ደቀ መዛሙርቱ እና እሱ ያላቸው ነገር ነበረ። ይሄ የምታዩት ነገር ያው የምታዩት የሚታየው ነገር ይፈርሳል ይላቸዋል። ይሄ የምታዩት ነገር ከብቱ ነው ይላቸዋል። ከብቱ ነው ይፈርሳል። ይሄ ቤተ መቅደስ የምታዩት ይህ በወርቅ የተሰራው ይህ በብር የተሰራው ይህ በእብነበረድ የሚተሰራው ይሄ የምታዩት ነገር በሙሉ ያልፋል ይላቸዋል። ከዚያ በፊት ብዙ ጊዜ የዓለምን ከብትነት ይነግራቸዋል። ደግሞ ክርስቶስ ሲናገር አያባብልም፣ እንደኔና እንደናንተ የሚያባብል ቃል የለው፣ መከራ ትቀበላላችሁ በስሜ ይላል። እናም የምትፈልጉ ተከተሉ፣ የምትሰሙ አስተው ግን ተከተሉ፣ ግን መከራ ይገጥማችኋል ይላቸዋል። መከራ ይገጥማችኋል፣ ፈተና ይገጥማችኋል። ስለምን? ስለ ስሜ የተጠላችሁ ትሆናላችሁ፣ ስለ ስሜ በሰይፍ ትቆረጣላችሁ፣ ትታረዳላችሁ። ነገር ግን ለእናንተ የተዘጋጀላችሁ ነገር ግን አለ። በዚህ ዓለም ላይ ግን መከራ ትቀበላላችሁ። ይህ ዓለም ክፉ ነው እያለ ነግሯቸዋል። ይህ ዓለም ክፉ መሆኑ የምታውቁት በእኔ ነው ይላቸዋል። እስመ ዓለም ያፈቅር እሚያው፣ ይህ ዓለም እኔን የጠላ ዓለም ነው እናንተን የሚጠላችኋል ይላቸዋል። እኔን ሲጠላ ይህ ዓለም እውነት በመናገር ይጠላኛል። እያበላሁት እየመገቡት ይጠላኛል። ከሞት እያስነሳሁት ይጠላኛል። ትልልቅ ተአምራት እያሳየው አበርክቼ እየመገቡት መልካም እረኛ ሆኜ እያየኝ ይጠላኛል እና እናንተን የሚጠላቸዋል። የዓለም የሚወደው የራሱን ነው ይላል። ዓለም ውሸታን ይወዳል ይላል። የውሸት ዓለም ነው እና ይህ ውሸት ዓለም እናንተ ሁለተኛው ናቸው ከተገኛችሁ ይጠላቸዋል እያለ አስቀድሞ ነግሯቸው ነበር። እና በዚህ ነገር ውስጥ እንግዲህ አሁ አሉ ደቀ መዛሙርቱ እንግዲያው ንገረን መቼ ነው የምትመጣው? እንዘይ ነብር ውስጥ ተደረሰ ቀርቦ አድራይ ወይ ቤሮ ንገረን እና ንገረን የምትነግረን ይኸውን የምትነግረን ነገር እንዴት ማወቅ ይችላልና የምትመጣው መቼ ነው? የምትመጣው መቼ ነው? ምልክቱስ ምንድን ነው? መቼ ነው ለሚለው የመለሰላቸው ያችን ቀን አላቸው። ያችን ቀን መቼ ለሚለው ነው። ያችን ቀን ማንም አያውቃትም ከአባት በቀር ይላቸዋል። የሰው ልጅ ማንም አያውቃትም ያችን ቀን። ነገር ግን ድልዋን የቅሙን በሩ እናንተ ተዘጋጅታችሁ ኑሩ አለ። ምልክቱን ግን ልንገራቸው አላቸው። እና ምልክቱ ምንድን ነው ላሉት እኔ ክርስቶስ ነኝ እያሉ ይመጣሉ እንደዚህ የሚሉትን ተጠንቀቁ። ብዙ ምልክት ያሳዩአቸዋል። ተጠንቀቁ፣ ማንም እንዳያስታሉ ተጠንቀቁ። ብዙዎችን የክርስቶስ ነኝ እያሉ በስሜ ይመጣሉ፣ በስሜ ነው ያለ፣ ብዙዎችን የሚያስተታሉ ይላል። እና ሌላ ምልክት ልንገራችሁ፣ የጦርነትንም ወሬ ተሰሙ ዘንድ አላችሁ፣ ይህም ይሆን ግድ ነውና ተጠበቁ፣ ግን አትደንግጡ። ተጠበቁ፣ ጦርነትን ትሰማላችሁ፣ ተጠበቁ ግን አትደንግጡ። እና ዳሩ ግን ይህን ሁሉ ስታዩ መጨረሻው ገና ነው። ደግሞ ሕዝብን በሕዝብ ላይ መንግስትን በመንግስት ላይ ይነሳልና ረሃብም ቸነፈርም የምድርን መናወጥ በልዩ ልዩ ስፍራ ይሆናል።
ለዚህ ሁሉ የነጥ መጀመሪያ ናቸው ይላል። እንሰው ከመውለዱ በፊት የነጥ መጀመሪያ ይባላል። አስጨናቂ የሆነ ነገርና ይሄን በበለጠ የነጥን ጉዳይ ለእናቶችን ተወዋለ እና እንደዚህ ምጥ እስኪወለድ ድረስ ከባድ ነው እና በዚህ ላይ የተቀመጠው ወደ ኋላም ያለውን አጠቃላይ ስናየው በሶስት ዋና ዋና ክፍሎች ነው የሚያሳየው። አንደኛው ሃይማኖታዊ ምልክት ነው። ይከሰታል የተባለው ሃይማኖታዊ ምልክት ነው። ይሄ ሃይማኖታዊ ምልክት ምንድነው? እኔ ክርስቶስ ነኝ ብሎ የሚመጣ የሐሰት ትምህርት፣ ሐሰተኛ ነቢያት የሐሰት ትምህርት ይመጣል። ይሄ ምን ይባላል? ሃይማኖታዊ ምልክት ይባላል። ሁለተኛው ምልክት ደግሞ ይሄ ፖለቲካ ምንድነው? ይሄ መንግስት በመንግስት ላይ የምትሉት ፖለቲካ አሁን ዓለም የሚተራመስበት አስቡ። የትኛውን ማለት ታያችሁት? አሁን ፖለቲከኞች እርስ በርሱ ሁሉም ዓለምን የሚጨርስ መሳሪያ አዘጋጅቶ እየጠበቀ ነው ያለ እና ጦርነት የሌለበት ሀገር የለም። ጦርነት የሌለበት ሀገር የለም። ምናልባት አሜሪካ ጦርነት የሚታይ ጦርነት ላይኖር ይችላል። የኢኮኖሚ ጦርነት ግን አለ። ከባድ ይሆን አይምሮ የመበዝበዝ ጦርነት አለ። ሃይማኖትን የመጉዳት ጦርነት አለ። ስነ ልቦናን የመዝረፍ ጦርነት አለ። ከባድ የሆነ ጦርነት አለ። ጦርነት ሲባል መሳሪያና መሳሪያ ብቻ አይደለም፣ የፖለቲካ ጦርነት አለ እዚህ። ስለዚህ በዓለም ላይ ምክንያቱም ዓለም በአንድ ሳጥን ውስጥ ነው ያለችው ይመስለናል። ይህ ሲብዛ ምናልባት መጠኑ ሊለያይ ይችላል፣ እንደ ሸክማችን እንደምንችለው እንጂ በየትኛውም ዓለም ላይ አሁን ጦርነት አለ። ስለዚህ ሁለተኛው ምልክት ፖለቲካዊ ምልክት ነው። ሶስተኛው ደግሞ ስናየው ደግሞ ተፈጥሯዊ ምልክት ነው። ተፈጥሯዊ ምልክት ማለት በየሁሉም የምድር መናወጥ ማለት ይሄ ተፈጥሮ ነው። የምድር መናወጥ፣ ቸነፈር፣ የዝናብ፣ የነፋስ፣ የእሳት፣ የእነዚህ ነገሮች ደግሞ ተፈጥሮ ራሱ እኛን የምትከዳበት ጊዜ፣ ተፈጥሮ እኛን የምትጎዳበት ጊዜ የምጠቅመን ተፈጥሮ ጥሩ የሆነው አየር ተለውጦ ቤቱን ሁሉ ግልብጡን አውጥቶ ባህሩ የሚያደርገው ይሄ ነፋስ ምን ነው? በዚህ ሀገር በጣም ብዙ እናየዋለን። አሁን ትልቁ እዚህ ሀገር ውድመት በነፋስ ነው። እንደገና ማዕበል ውሃ ላይ ያለ በውሃ አካባቢ ማዕበል ተነስቶ ብዙ ነገር ያሰማል። ይሄ ተፈጥሯዊ ምልክት ነው እና ይህንን ነገር እዩትና አስተውሉት ይላል። እና የምጣትና የዓለም መጨረሻ ምልክቱ ይሄ ነው እና ይህ ቀን ደግሞ የደብረ ዘይት የሚያስታውሰን የእግዚአብሔር የፍርድ ቀን ይባላል። የፍርድ ቀን ፍርድ ሲባል የእግዚአብሔር ፍርድና የሰውን ፍርድ አስተውለን እንድናይ ያስፈልጋል። አንድ ምሳሌ ነግሬያችሁ ልሂድ። የእግዚአብሔር ፍርድ ልዩ የሆነ ፍርድ ነው። የሰው ፍርድ የተለየ ነው። አንዲት የሴት ታሪክ አስታውስ በመጽሐፍ ቅዱስ ውስጥ ሰዎች በአንድ ሴት ሊፈርዱ ደንጋይ ይዘው ወደ ክርስቶስ አቀረቧት። ምክንያቱም በሰዎች ሕግ የሰው መክሰሻ ነው። ሕግ የሚባለው ነገር ሰው የምታጠቁበት ነገር ነው። አብዛኛው አሁን ሁሉ ሰው በሕግ ይባላል፣ ሕጉ ይፈርድበታል። ነገሩ እውነት ነው ወይ ውሸት ነገር፣ ይህን ሰው ሕጉ እንዴት ነው የሚያየው? ምናልባት ይህ ምንም ሳልበድል ሶስት ምስክር አንድ ሰው ከሷኝ ከተገኘብኝ በዚህ ወንጀል ይሄን ያህል ፍርድ ይፈረድበታል ተብሎ ይፈረድብኛል በእኔ ማለት ነው። ይሄ ሰው ፍርድ ነው። የእግዚአብሔር ፍርድ እንደዚህ ያለ እና የፍርድ ቀን ስንል ይሄ ፍርድ የሚያስታውሰን ለእኛ የሚፈረድልን እና ደግሞ በእኛ ላይ ሰዎች የሚፈርዱትን ፍርድ ልታዩት። አንዲት ሴት ኃጢአት ሰርታለች፣ በድላለች፣ የሙሴን ሽራለች ተብላ በክርስቶስ ፊት የቀረበች ሴት ነበረች እና ታጅባ አጅቦ ያቀረባት በደንጋይ ነው። ሁሉም ደንጋይ ይዟል ይወቃል። እና ሁለት ነገር ነው ሊጠቀሙ የፈለጉት። አንደኛው እሷን በደንጋይ ማስወገር፣ ሁለተኛው ደግሞ ፈራጁን ራሱን ክርስቶስን ትክክለኛ ፍርድ አይፈርድም ብለው ወንጀል አግኝተው በሱ ላይ ደግሞ ለማስፈር። ነገር ግን ክርስቶስ ወደ ክርስቶስ ቀረበች። ፍርዱ እንዴት ነበር መሰላቸው? እቺ ሴት ኃጢአት ሰርታለች ና ሰርታል በድላለች፣ የሙሴን ሽር አለች እና በሙሴ ሕግ መሰረት ልትወገር ይገባታል። የሙሴ ሕግ እንዲህ እንዲህ የሰራ በደንጋይ ተወግሮ ይሙት ይላል። አንተ ምን ትላለህ? ስለዚህ ሴት አሉት።
ምን ምን ይመስላችኋል? ምንድን ነው ያለው? ከእናንተ መካከል አጋጀ የሌለባት ምን ይበላል? ይውገራታል። ስለዚህ ኃጢአት የሌለባት ይውገራት። በሙሴ ግን ይላል እና እንደዚህ ካለማ ውገሯት ቢብሮ የሰዎችን ኃጢአት አስተስራ ያለው ይቅር ላለው የሚለው ውሸቱ ነው ይሉ ነው። መሞት የለባትም ግን ደግሞ የሙሴ ልሻረ ይባል። ግን ማለት ምንድን ነው? ከእናንተ መካከል ምን የሌለባት ኃጢአት የሌለባት ይውገራት እና ሁሉም ሰው ራሱ ሲያየው ሁሉም ምን አይነት ሰው ነው ማለት ነው ያለው በሙሉ ኃጢአተኛ የእግዚአብሔር ፍርድ እንደዚህ ነው እና የእግዚአብሔር ፍርድ ዛሬ ይህን የፍርድ ቀን ስንሰማ የእሱ ወዳጆች እሱን አምነው የኖሩ በስሙ ክርስቲያን የተባሉ በስሙ አምነው በትዕግስት ጸንተው የኖሩት እናንተ የአባቴ ቡሩካን ነው የሚለን። እናንተ የአባቴ ቡሩካን ከዚህ ከክፉ ዓለም መከራ የተቀበላችሁ በዚህ በክፉ ዓለም ስትኖሩ እኔን አምናችሁ እኔን ተስፋ አድርጋችሁ እኔን አባት አድርጋችሁ እንደበደላችሁ ከኃጢአታችሁ እኔን መሐሪና ይቅር ባይ ነው ብላችሁ አምናችሁ ከፊቴ የነበራችሁ አምናችሁኝ የኖራችሁ ከዚያ ከክፉ መከራ አምልጣችሁ የመጣችሁ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ ተብለን የእግዚአብሔርን ድምፅ የምንሰማበት እና ይህ ነው እዚህ የምናየው ስዕል የጌታ ዳግም ምጽአት ያስታውሰዋል። በቀኙ ያሉት መለከት እየተነፋላቸው ያሉት እነዚያ ናቸው፣ የተፈረደባቸው እነዚያ ናቸው። አባቶቻችንን በስዕል መልክ ብዙ ያልፈቃሉ። የጌታ ምጽአት ነው የሚገልጸው፣ እጁ ተዘርግቷል እና ይህንን ነው የምናየው። እና ይህ የፍርድ ቀን ሲባል ይሄ እናንተ የአባቴ ቡሩካን ኑ ኑ፣ የተዘረጋዎች ኑ እና ለዘላለም የምኖርበት ማለት ነው። ስለዚህ ሌላው የምንረዳው የዓለም መጨረሻና የሰው ህይወትን ነው የምናየው። የሰው ይሄ መሬታዊ ኑሮ የምንለው አሁን እኛ እንደዚህ ህይወት ኑሮ የምንታይበት ይህ መሬታዊ ኑሯችን መነሻ አለው፣ መድረሻ አለው። ይህንን ተማመቱ። ይህ መሬታዊ ኑሮ የሚባለው መነሻ አለው፣ መድረሻ አለው። ስለዚህ መነሻችን የእናታችን ማኅፀን ተወልደና የእናታችን ማኅፀን መድረሻው ደግሞ ወደ መሬት ነው። ይህን እርግጠኞች ነን። እደን ገዳል ያለን እሱ ማኬት ያለውን መቃብር ግ እዩ እሱን እንየው። ያነዚያም ደግሞ ትናንተ ጎናችን የነበረውን ሰው አሁን አሁን የሌለውን ሰው እዩ። ስለዚህ መሬታዊ ኑሮ የሚባለው መነሻው ማኅፀን ነው፣ መድረሻው መሬት ነው። ስለዚህ በዚህ በመነሻውና በመድረሻው ባለው በመካከሉ ግን አሁን የምናየው መከራ ነው። ሰዎች ሲታረዱ እያየን ነው። ሰዎች መኖሪያ አጥተው ቀን በፀሐይ ሌሊት በብርድ ሕፃን ተሸክመው ሶስት አራት ልጅ ይዘው አገር አይደለም ተብለው የሚሰደዱ ሰዎች እያየን፣ እየተገደሉ እያየን፣ ልጆች ከእናቶቻቸው ፊት ሲታርደው እያየን፣ የሰው ልጅ መድረሻ እየተጨነቀ እያየን ነው። በየትኛውና በየት መካከል ባለው ህይወት ውስጥ ነው? በእናት ማኅፀንና በመሬት መድረሻ መካከል ባለው በዚህ በመካከሉ ያለውን መከራ እናየዋለን ማለት ነው። ስለዚህ መሬታዊ ኑሯችን መነሻው ማኅፀን ነው፣ መድረሻውም እንደዚሁ አፈር ነው። ለዚህ ነው ጌታችን ትምህርቱን ሰጥቶ ሰማይና ምድር ምን ይላል? ሰማይና ምድር ምን ይላል? ይሄ ነው ሰማይና ምድር ያልፋል፣ ቃሌ ግን ይሄ ነው። እኛ ዛሬ እዚህ የመጣን ሰዎች ይህን እንድናስተውል የምናስተውልበት ቃል ልብ በሉ፣ ግን አትደብጡ። መከራውን ስሙት፣ ይህ ሊወድ ግድ ስለሆነ፣ ግን አትፍሩ፣ አትደብጡ፣ ግን አስተውሉ። ማን ይድናል? ወዛዝረፈ ትግስቶ ውእቱ ይድህን። በዚህ ምድር ላይ ለሚደርስበት መከራ ሁሉ ምን የሚል የሚታገስ የሚያስተውል ነፋስ የማይገፋው ማዕበል የማያናውሰው ነገሮችን ሁሉ በማስተዋል የሚያይ ይህንን ነው። ወዛዝረፈ ትግስቶ ማን ይድናል ተብሎ ተጠይቋል። ማን ይድናል? ይህን ሁሉ መከራስ ማን ይችላል?
የሚያስቸለን ስሙ ነው። ክብር ምስጋና ለስሙ ይሁን። የሚያስቸለን ቸርነቱ ነው። የሚያስቸለን ዘላለማዊ ፍቅሩ ነው። የሚያስቸለን አባትነቱ ነው። ሁሉን ያሳልፎ የሚኖር አምላክ አለ። እሱን እናምናለን። የአባቶቻችን አምላክ ነው። ይህንን ነው እና ይሄ መሬታዊ ኑሯችን ደግሞ የምናስተውልበት ቀን ነው። መሬታዊ ኑሯችን ሀብት ቢኖረን፣ ወገን ቢኖረን፣ ስልጣን ቢኖረን፣ ውበት ቢኖረን፣ ይህ ሁሉ ቢኖረን፣ ነገር ግን ሁሉ የሚሆነው ለስጋችን ከሆነ የስጋችን ደካማነት አስተው የስጋን ደካማነት ሆስፒታል የምትሰሩ ሰዎች የታመሙ ሰዎችን እዩዋቸው፣ ታሪካቸውን ጠይቋቸው። ስንት ጀግኖች የነበሩ ሰዎች እንዳልሆነ ሆኖ በሰው እጅ ሲሰቃዩ ሞት በጨገኛል ሲል ጀግናው ታግሎ የሚጥለው ሩጦ የሚቀድመው ጀግና አልጋ ላይ ሆኖ ሲሰቃይ እናየዋለን። በሰው እጅ ያንኑ የስጋ ነገር እና በዚህ በመሬታዊ ኑሯችን ብዙ የምናስተውለው ነገር አለ። ትናንት ኃያላን ይባሉ የነበሩ ሞት የማይደፍራቸው የሚመስሉ ሰዎች ሞተው ከኛ ይታይላቸው። ይህን እናስተውልበታል በስጋ ኑሯችን እና ይህን አስተውለን ሁሉም ምን ይላል ነው የምንለው፣ ያልፋል። የእኛ አምላክ ግን ለዘላለም ይኖራል እና ይህን የፍርድ ቀን ሲባል እኛ ክርስቲያኖች ምንድን እንድንል ነው? እኛ ክርስቲያኖች እንደሚፈረድልን ምን እያለ ነው የምንጸልየው? የሚፈረድልን መሆኑን ባናው ኑሮ መንግስት ትምጣ አንልም ነበር። አባታችን ሆይ ምን የምትሉት? አባታችን ሆይ እስኪ በሉት ምን ትላላችሁ? በሰማይ ምን የምትል የምትኖር አለ የምትሉት? አባታችን ያለው የት ያለ አባታችን ነው? በሰማይ ያለ እና አባታችን ሆይ በሰማያት የምትኖር ምን ትምጣ ምንለው? መንግስት ትምጣ። የእሱ መንግስት የፍቅር መንግስት ነው፣ የሰላም መንግስት ናት። ሁላችን እኩል አድርጋ ይዛ የምትኖር መንግስት ስለሆነች እና ይህን መንግስት አንድ አረጋዊ ሽማግሌ የእግዚአብሔር ሰው አይቶት ነበር። በጣም ከሐዋርያት ውስጥ በጣም ትልቅ እድሜ አግኝቶ የሞተ ሰው አለ። ሌሎቹ ብዙም እድሜ የላቸውም፣ ያው በሰይፉ በመከራው ነው ያለሁት እና ይሄ አረጋዊው ሽማግሌ ማን ነው ብትሉኝ፣ ከወንጌላት ውስጥ ዮሐንስ ነው። ዮሐንስ ወንጌላዊ ይሄ በንስር የተመሰለው ማለት ነው። እና እሱ በጣም ልባም ሰው ነው። ካሉት ሁሉ ከጌታ ደቀ መዛሙርት አስተዋይ ነው። እና አሁን የማርቆስንም ጽሑፍ ስታዩት የማቴዎስ አጻጻፍ ከእግዚአብሔር የተረዳውን ያየውን የጻፈ ማርቆስም እንደዚህ ነው፣ ሉቃስም እንደዚያ ነው የጻፈው። ዮሐንስ ግን አጻጻፉን ካያችው የተለየ ጽሑፍ ነው የጻፈው። ሲጀምር ራሱ በመጀመሪያ ቃል ነበር ብሎ በመጀመሪያ ቃል ነበር፣ ዓለም ሁሉ የፈጠረ ቃል እርሱ ጋር ያለው ወልደ እግዚአብሔር ክርስቶስን እርሱን ነው። በመጀመሪያ ቃል ነበር ብሎ ራሱን የእግዚአብሔር ልጅ እንደሆነ እርሱ እግዚአብሔር እንደሆነ የጻፈ ሰው ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነው ያለ ዮሐንስ። እና ዮሐንስ እንዲህ በማስተዋሉ ውስጥ ደሴት ፍጥሞ የምትባል በዚህ በግሪክ ውስጥ አለች፣ አሁን ትጎበኛለች። እና በዛ ውስጥ በዚያ በመከራ ውስጥ በእርጅናው ውስጥ በጣም ብርድ በጣም ከባድ የሆነ ውስጥ እዚያ እስር ቤት ነበር። እና በዚያ የእግዚአብሔር ነገር ተገልጦለት ራእይን ይጽፍ ነበር እሱ እና እንደ ራእይ ነው የሚጽፈው። እና ከሊቃናቱም አንዱ ተመልሶ ይላል የዮሐንስ ራእይ ምዕራፍ 7 ቁጥር 13 14 ይሉት እና ከሊቃናቱም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ ይላል። እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴት ነው የመጡ እነዚህ ሰዎች? አሁን ወደ ሰማይ ተጠቅቶ የሚያያቸው ከኪሩቤል ጋር ነው። እነዚህን ሰዎች የት ነው የመጡ ይለዋል። እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ የመጡ ናቸው አለኝ።
እኔም ጌታ ሆይ አንተ ታውቃለህ አልሁት ይላል። እኔ አላውቅም እኔ ምንም ከማይመስጠቀም ነጭ ልብስ የለበሱ ሰዎች እግዚአብሔርን የሚያመሰግኑ ሰዎች አያለሁ። ከየት እንደመጡ እነማን እንደሆኑ አላውቅም ይለዋል። ይሄ የእውነተኛ ሰው ምልክት ነው። የማያውቀውን ሰው አያውቅም፣ በግምት አይነገርም ነው። ካላወቅን አናውቅም ነው ማለት እና እንደዚህ ነው የእግዚአብሔር ሰው። እኔ አላውቅም አንተ ለምታውቀው አልሁት አለ። እንግዲያው ልንገርህ ይለዋል። እነዚህ ከታላቁ መከራ የመጡ ናቸው ይላል። ከታላቁ መከራ ማለት ከዚህ ምድር ነው። ይሄ ታላቁ መከራ የሚባለው ይሄ ምድር ነው። እዚህ ምድር ላይ እንዲያላችሁ ሁላችሁ አሁን አሜሪካ ነው ያለ። ቢያንስ ቢያንስ የምንበላውን የምንጠጣውን የምንለብሰውን የምናጣበት ሀገር አለ። መቼም ይህን ሀገር እንወደዋል። እናቶቻችን፣ ሽማግሌዎች፣ አባቶቻችን የሚረዱበት ሕክምና ነፃ የሚገኝበት እዚህ ቦታ ላይ ተቀምጠን አሁን አንተ የዚህ ሀገር ሰው ነው ሳንባለው ዘና ብለን የምንኖርበት አገር አጠገበ የምንኖር ማንም አይጠይቀንም። ሀገራችን ስናይ አንተ የዚህ ሀገር እና አንተ የዚህ ሀገር ነው ተብሎ የሚታረደውን ጸጥን እዚህ ላይ ደግሞ እኛ ነፃ ገብተን ማንም ሳይጠይቀን ስናይ በመሰረቱ የተለየ ነገሩ ሊታየን ይችላል። ግን ይሁንም እንዲሁም ሆኖ ግን መከራ አለ፣ መከራ ፈተና አለ። ብዙዎቻችን አንተኛ ሰላም የለም እና ምን ይሁን ምን ይህ ዓለም መከራ ነው ለማለት ነው። እና አንተ ታውቃለህ አሉት አለኝ። እነዚህ ከታላቁ መከራ የመጡ ናቸው እና ልብሳቸውንም አጥበው በበጉ ደም ያነጹ ናቸው። አያችሁ፣ በበጉ ደም ልብሳቸው በበጉ ደም ታጥቧል። ልብሳቸው ማለት ነው ኃጢአታቸው በምን ታጥቧል? በበጉ ደም ታጥቧል። በጉ ማለት ነው ወልደ እግዚአብሔር ኢየሱስ ክርስቶስ። አሁንም ዮሐንስ ይህንን በግ በደንብ አድርጎ ያውቀዋል። በመጀመሪያ በግ ብሎ የሚጠራው ክርስቶስን ዮሐንስ ነው። ምክንያቱም በቃ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎም ጽፏል። የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ። ሌላ ቦታ ላይ ደግሞ ወደ ሙደ ኢየሱስ ክርስቶስ ያነጻህንም ሁሉ አጣው ይላል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል። ምን ማለት ነው? ያመንበት ማለት ነው። ደሙ ማለት ደሙ ያለው ህይወት አለው ይላል ዮሐንስ። አሁንም ይህን ጽፍ ዮሐንስ ነው። ዮሐንስ ስለ ክርስቶስ ነገር በጣም ጽፏል። በጣም እና ደሙ ያለ ህይወት አለው ማለት እያንዳንዳችን አሁን ደም ካለቀብን ደም ይሰጠናል። ደማችን ካለቀ ግን ሞታል። ለዘላለም ህይወት ደግሞ የክርስቶስ ደም ነው ያስፈልገን። ለዚህ ነው ቤተክርስቲያን ዕለት ዕለት ስጋውን ብሉ ደሙን ጠጡ ሰጥቶናል። ስጋዬን ብሉ ደሜን ጠጡ የዘላለም ህይወትን እንድትወርሱ ይህን ስጦታ ነው ዛሬ ይህንን የምናስተውሉ ክርስቲያኖች። እና ልብሳቸውን አጥበው በበጉ ደም ያነጹ ናቸው። እነዚህ የምታያቸው ነጭ ልብስ እነዚህ ለብሰው የምታያቸው ስለዚህ አለ በእግዚአብሔር ዙፋን ፊት አሉ አለ። እነዚህ ሰዎች በማን ፊት አሉ? በእግዚአብሔር ዙፋን ፊት። የእግዚአብሔር ዙፋን የሚባለው እንዲህ 24ቱ ሊቃነ መላእክት የሚያምኑት የሚያመሰግኑትና ገጸሰብ ገጸንስ ወገጸ አንበሳ እንዲህ በሚያመሰግኑት ይህ እኛ በምናየው አይን ነው። ይሄ በመጠን በምንችለው አይን የተሰራ ነው። ይሄ ነገር ግን ያንን ነገር በጣም ለማየት የእኛ አይምሮም ሊደርስበት የሚችለው ማለት አይደለም። የእግዚአብሔር ዙፋን ተውትና እኛ እንኳን ራሱ የምንኖረው በሰማይ ያለውን በልባችን ልናስበው የማንችል በአይናችን ልናየው የማንችል ነው። ያ በሰማይ ያለ ነው። አሁን ዛሬ ሲፈረድልን በቀኙ ስፍራም የምንኖረው የተለየ ነው። ዘአይን ርእየ ወእዝን ይሰማ ውስተ ልበ ሰብእ ዘይትሐሌ። አይን ያላየው ጆሮ ያልሰማው በምንም አይነት በሰው ልብ ያልታሰበ ኖሮ ነው። የእግዚአብሔር ሰዎች እነ ቅዱስ ጳውሎስ እንኳን ዛሬ ያንን ነገር የምናየው በጣም በግንግዝግዝ ውስጥ በትንሽ ነገር ነው የምናየው። ያን ይርግግ ይላል ሲገለጥ። ለዚህ ነው ኃይል ሲገለጥ በሰማይ እና ያ የእኛ ኑሮ የተለየ ነው። ይህን እንድናስተውል ነው የዛሬ ደብረዘይት ጥበብ የጌታን ነገር እንድናስተውል የዚህን ዓለም ክፋት እንድናስተውል በደንብ ደግሞ የእግዚአብሔር ነገር አስተውልን ለእሱ እንድንዘጋጅ ለዚህ ነው። ስለዚህ አለ በእግዚአብሔር ዙፋን ፊት አሉ እና ምን ይላሉ አለ ሌሊትና ቀን በመቅደሱ ያመልኩታል። ምንና ምን? ሌሊትና ቀን በመቅደሱ ይሉታል ያመልኩታል። በዙፋኑ ላይ ለተቀመጠው በእነርሱ ላይ ያደረባቸው ከእንግዲህ ወዲህ አይራቡም ከእንግዲህም ወዲህ አይጠሙም። ፀሐይን ትኩሳትን ሁሉ ከርቶ አይወርድባቸው። በዙፋኑ መካከል ያለው በጉ እረኛቸው ይሆናል። በዙፋኑ ያለው በዚህ የተቀመጠው ምናቸው ይሆናል? እረኛቸው ይሆናል። ረሃብ የለም፣ ጥም የለም፣
ርዛት የለም ጭቅጭቅ የለም ዘር የለም በእኛ ላይ ማንም ስልጣን የለው በሁሉ ናቸው ረኛቸው ይህነት የእምነታችን ማይቀለይ ጠንዘገር ማመናችን ምንም አያስፈልገን ዋናው ምናምነው በጉቡ እረኛችን ነው እኛ ደግሞ ምን እንላለን እረኛችን እንደሆነው አምላክ ምን እንላለን ወደ ህይወት ውሃ ምንጭ ይመራቸዋል ይላል ያ በግ ያ እረኛ ወደ ህይወት ውሃ ምንጭ እንደዚህ ወደሚፈሰው ወደ የምስጋና መስዋዕት ወደሚቀርብበት ሊቃነ መላእክት ከሚያመሰግኑት ምስጋና ጋር አብሮ የሚያመሰግኑበት የህይወት ውሃ ምንጭ ዝም ብሎ የሚባል ዝም ብሎ የሚወርድ ምስጋና ማለት ነው ይመራቸዋል እግዚአብሔር እንባቸው ሁሉ ካይናቸው አብሷል እናለቅስበት የኖረ አይናችን ስንጨነቅበት የኖረው አይናችን ክፉውን ደጉን ስናይንበት የነበረው አይናችን እሱ አይን አለ እግዚአብሔርን ብቻ በክብር የምናይበት በምስጋና የምናይበት ሰውን ሁሉ በፍቅር የምናይበት ጠላት ጠላም የሚባል ነገር እማንሰማበት ያንን ነው ስለዚህ እግዚአብሔር ለኛ ዋጋ ሲሰጠን ከታላቁ መከራ አምልጠን የእግዚአብሔር መንግስት የምንወርስበት ነውና እስከ መጨረሻው በእምነት ጸንተው ዓለምን አሸንፈው የድላክን ለተቀበሉ ሰዎች ይህ ቀን ምን የሚሰሩበት ነው? የድል ዜናቸው የአባታቸውን ድምፅ ለመስማት የሚዘጋጁበት ቀን ነው ማለት ነው እና ኃጢአታቸው በበጉ ደም እንደታጠበ የሚያምኑ ዕብራውያን 9:14 አንደኛ ዮሐንስ 1:7 ይዩት። ልብሳቸው በበጉ ደም ማጠብ ማለት ልብስ በውሃ ከታጠበ ይነጻል። በበጉ ደም ማለት በክርስቶስ ስም ኃጢአታችን ማጠባለ ማለት ምን ማለት እንደሆነ ልንገራችሁ። ማመን ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አያገኝም ተብሏል። ያ ማለት ከእግዚአብሔር ተወልደን የአባታችንን የእግዚአብሔርን ቃል እንቀበላለን። ማቴዎስ ዮሐንስ ወንጌል ምዕራፍ 6 ታዩት የህይወት እንጀራ ነኝ ሲለን የመጀመሪያው ቃል እስከ 51 ሲተኑ ስታነቡት እስከ 51 የህይወት እንጀራ ነኝ እያለ የሚሰጠን ቃሉ ነው። ያው እንማረው የህይወት እንጀራ የህይወት ምግብ ነው። እግዚአብሔር ቃል ያለው ማለት የህይወት እንጀራችን አይጎረብጣም ይመቸን። ስለሚመቸን ምንድነው እግዚአብሔር አምላካችን በፍጹም ልብ በፍጹም ነፍስ ሐሳብ ይመቸን። የፈጠረን አምላካችን እስከ ሞት የወደደን እኮ ይመቻል። ደግሞ እርስ በርሳችሁ ተዋደዱ እኮ ነው የሚለን ይመቻል። የሚገርማችሁ ዛሬ በዚህ ክፍል ውስጥ የሚነገር አንድ ነገር ልንገራችሁ። ሰው ምንድን ነው ብዙ ጊዜ አንዳንዴ ምን ላለን መሰላችሁ እግዚአብሔርን በድለነዋል እንላለን አይደል? እንዴ እንላለን አባታችን ምን ማለት ነው? እግዚአብሔርን በድለነዋል እግዚአብሔርን አሳዝነነዋል ማለት ምን ማለት ነው? መቼ አግኝተን የምንበድለው መቼ? ማን ይችላል እሱ ራሱን መበደል? እንዴት ሆኖ ምን አቅም አለ? ግን እግዚአብሔርን መበደል ማለት ምን ማለት እንደሆነ ላንገራችሁ። እግዚአብሔርን አሳዝኘዋለሁ ምንለው እግዚአብሔርን በድየዋለሁ ምንለው ምን ማለት እንደሆነ እንየው። በዛሬው ትምህርት አለ እግዚአብሔርን መበደል ማለት አንድ ወንድም አንድን ተርዋይተን ካላለና እግዚአብሔርን መበደል ማለት እንጂ እኮ እሱን አግኝተን አይደለም ሁልጊዜ ታገኝ የታገኝተ ነው እናውቃለን። ግን በዚህ ቀን ዛሬ ለወዳጆቹ ሲናገር ምንድን ነው የሚለው? በቀኙ ላሉት እወዳችኋለሁ ልጆቼ ናቸው የዘላለም መንግስትም ውረሱ እናንተ እኮ ያደረጋችሁ ልጅ ታውቁታላችሁ አላቸው። ምን እንዳደረጋችሁ እንዲገብቷችኋል እኮ ነው ያላቸው። ተልጄ ምን አላችሁ እ አብልታችሁኛል ማለት ነው። እግዚአብሔር እንደምን ይራባል? ይህ ሁሉ የሚመግብ ይህን ሁሉ ፍጥረት የሚመግብ አምላክ እሱ እንዴት ነው ይራባል? ነገር ግን ከመካከላችን አንዱ የተራበው እኮ ነው። የራሳችን ወንድም እኮ ነው። የራሳችን እህት እኮ ነው። ሰው እኮ ነው ያለ። ተልጄ ምን አላችሁኛል? አብልታችሁኛል። ተጠምቼ አጠጥታችሁኛል። ታርዤ አልብሳችሁኛል። እንግዳውኝ እና ገረማቸው። ይገርማል። አንዳንዴ ይህንም ስናስብ እግዚአብሔር ባስተዋል ልብ ይስጠን እንጂ ያ እኮ የሰጠነውን ነገር የሰጠን ማን ነው? ምግብ ሰጠን ከነበረ ያን ምግብ የሰጠን ማን ነው? እግዚአብሔር ነው። ልብስ ሰጠን ከነበረ ልብሱን የሰጠን እግዚአብሔር ነው። የማስታረቅ ችሎታ ከነበረን የማስታረቅ አቅም የሰጠን እግዚአብሔር ነው። የምናደርገው ነገር ሁሉ እሱ የሰጠን ነው። ይገርማቸው። ግን እግዚአብሔር ሁለት ስም አለ። ባለጸጋም ይባላል፣ ነዳይም ይባላል። ምንድነው? በባለጸጋም አድሮ የሚሰጥ እሱ ነው። በነዳያንም አድሮ የሚቀበል እሱ ነው።
አምላከ ነዳያን እንለዋለን። የነዳያን አምላክ ነዳያን እንደዋል ችግረኞችን ይምረዳ እንለዋለን። እና ይሄ በዚህ ቃል የምንሰማው አንዱ ሰዎችን መርዳት ይሄ መራ መጣማት በዚህ እግዚአብሔር ተሰዎች ኢትዮጵያውያን ስደተኞች የታደልን በዚህ ይሄ ተራው መርዳት ቢለው የተጠባ መጣት ቢለው የዚህ ሀገር ሰው እዚህ ሀገር ያለ ሰው ሆኖ ስታውት አንዳንድ የባልና ሚስት እንኳን ተጣልተው የመለያ ምክንያት ሆኖ ማገኘው ሚስት እህቴ ወንድም ያለኝ አጎቴ ያለኝ እጃለና እዚያች ከምታገኛት የደበቀች ለቤተሰብ ትልካለች። ጥላ መላት አትችልም። ገርማችሁ እዚህ ስደት ያለው ምን አይነት ጸጋ እንዳለው ልነግራችሁ። ኢትዮጵያ ውስጥ እናቱን ገሎ የእናቱን ንብረት የሚዘርፍ በቃ ቤቱን በላዋ ላይ የሚሸጥ ሁሉ ተከሷል። በላዩ ላይ እንደዚህ በቃ ከኪስን አወርቆ ነው በዚያ ውስጥ ያለ። እዚህ የተሰደደ ሰው ግን እግዚአብሔር ባርኳል። ደስ ይበላችሁ። እንቅልፍ አጣቱ 16 ሰዓት ሰጣችሁ ቤት ሳይኖራችሁ በኪራይ ቤት እያላችሁ የምትረዱት ሰው አሶ ጥሩ ልባላችሁ። አረብ ሀገር ያሉ እንኳን እዚህ አረብ ሀገር መከራ እያዩ እናት እህት ወንድም ዘመድ ነው የሚረዱት። እኔ አንድ ማናል ቦሽ የምትባል ዘፋኛ ያኔ አንድ ጥሩ ጸጋ ሰጧት። እግዚአብሔር ወደ ጣፈር ድባት ወደ ጠቋይ ዛ እግዚአብሔር ቃል ስላተማረ ነው። በዚያ ሆነ እድሜዋ ሲያጥር ልጆቿን የሚያሳድግ ጠፍቶ እህቷ አረብ ሀገር ሄዳ ልጆቹን ስትረዳ የሆነ ምግብ ስትሰራ ጥሩ ፈልግቶ ኬሚካል ፊቷ ተረጭቶ እዚያ በኋላ ተጨንቀን ነበረ። እነሱ ለመርዳት አረብ ሀገር ይችላል የእሷን የሙሉ ልጆች ይገርም ነው። እና በዚህ በስደት ያለውን ውስጥ ካስተዋላችሁ አይደለም ለእናቱ ለእህቱ ለወንድሙ ለዘመድ አዝማሩ ይቅርና ምንም ሳይኖረን ለቤተክርስቲያን እንረዳለን፣ ለድሆች እንረዳለን፣ ለብዙ ነገር እንረዳለን። ምንም ሳይኖረን ምንም ሳይኖረን እርግጠኛ ነኝ ከባንኩ አንድ ሺህ ብር የሌለው ሰው ሀያ ብር ይረዳል፣ አምስት ብር ይረዳል። በዚህ ትንቢት እንዳይሆንባችሁ፣ ትምክህት እንዳይሆንባችሁ ወደፊት እግዚአብሔር ስፍራችሁ ጸጋ ደግሞ ይናርግ ያለው እንዳትሩ እንጂ በዚህ በስደት ያለው ይህ ስድስቱ ቃላት ወንጌል አግኝታችሁታል። ደስ ይበላችሁ። ብራት አበላችሁ የሚለውን አጋችሁታል። ብጠማ ጠጣችሁ የሚለውን ብታፈዝ ሁሉም እጁ ወደ ኢትዮጵያ ሲለውን ማታጠረጥሩት ነገር አለ፣ እማትገዙት ነገር አለ፣ እናንተ የሌላችሁ ጫማ እናንተ የለ ሁሉም ያደርጋል። እና ይህ ትልቅ ጸጋ ነው። ከእኔ ጀምሮ ነው የምነግራችሁ። ከእኔ ጀምሮ ሊጨክን ብል መጨከናችን ሁለት ሶስት መቶ ዶላር ካለ እንቅልፍ አጣጣለሁ። እና እንዲህ አይነቱ ጸጋ ጊዜ ያሰጠውና እኔን ጸጋ ያብዛለን። እንቀልብና ጣም ብንከለከልን በስደት ቢሆንም ሀገር ግን አፍቃል የምንልን የአይነቱ ነገር እዚህ ሀገር ላይ ያለ በዚሁ ጸጋ ቀጥሉበት። በአጠቃላይ ልንገራቸው፣ በአጠቃላይ ምንድን ነው የማርቆስ ወንጌል አንድ የማርቆስ ወንጌል ምዕራፍ 5 ቁጥር 12ን ማጠቃለያ ያደርግላችሁና ቤታችሁ ስትሄዱ አስተውሉት። ይህ ቀን ቅድም እንዳልኳችሁ ደብረ ዘይት በጣም ልዩ በዓል ነው። የሚነገረው ትምህርት በጣም ብዙ ነው። እኔ የምነግራችሁ አጭሩን ብቻ ነው የሚፈለገውን ነጥብ ነው። እና ማቴዎስ 5 ቁጥር 12 በዚህ ቀን ለእናንተ የማጠቃለያ ትምህርት ይሆናቸው። ምንድን ነው የሚለው? ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ይላል ጌታ። ስለ ጽድቅ የሚሰደዱ በዚህ ክፍል ውስጥ በጣም ብዙ የተራራው ትምህርት ነው። ይጥምም እንደ ደረሰ ይህም የተራራ ትምህርት ይባላል። እና በመንፈስ ድሆች ወይም ብፁዓን ናቸው እያለ ነው የሚጀምረው። በመንፈስ ድሆች ማለት በቃ ራሳቸውን ዝቅ ያደረጉ መንፈሳዊ የሆኑ ሰዎች በቃ ስለ መንፈስ ቅዱስ ብለው ሁሉን ነገር የተው ማለት ነው። ደግሞ የሚያዝኑ ይላል። የሚያዝን ሰው ብፁዓን ይባላል። የሚያዝን በብዙ ነገር የሚያዝን እየተጎዳ እሱ ብፁዓን ይለዋል። ብፁ ማለት የተለየ ማለት ነው። እና የሚያዝኑ ብፁዓን ናቸው ይልና ምንድን ነው መጽናናትን ያገኛሉ። መጽናናታችን በሰማይ ያለው በዚህ ምድር ላይ ወደን እንጠላለን። 50 60 70 80 መቶን አይደርስባችሁ ተው። እንደው ከ80 ባለው ያለው ድብ ይቅርባችሁ አያደርስባችሁ። እሱ እኔ ጀምሮ እዚያ በኋላ ያለው ጭንቀት በጣም አስጨናቂ ነው። በሰው እጅ ነው የምንወድቀው። ዳይፐሩ ምኑ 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 ሁሉ ነገር በጣም አስጸያፊ ነው። እና ለዚህ ስትጸልዩ ከ80 ጥረት በሉኝ። እና ይሄ የዋሆች ብፁዓን ናቸው ምድር ይወርሳሉ ይላል። የዋህነት ማለት ማወቅ ምንተው ማለት ነው። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ ይላል። ይሄ የምስራቱ ነው። የሚምሩ ብፁዓን ናቸው ምን ማለት ነው? ይቅር የሚሉ ማለት ነው። ይቅር ማለት የምንችለው እኔም
በደሙ ሁሉ ትቸልሃለሁ ትቸልሻለሁ ምትሉት እግዚአብሔር ይቅር እንዳላችሁ ስታምኑ ብቻ ይቅር እንደተባበለናችሁ ነው ሁሉና የሚምሩ ብፁዓን ናቸው ይማራሉ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ልበ ንጹሕ እግዚአብሔርን ማለት ምን አይነት ልበ ንጹሕ ማለት ነው ልበ ንጹሕ ማለት ምን እንደሆነ ልንገራችሁ አንተ ያልሆን እያለ ዝም ብሎ ሁሉ ነገር አዋቂ እኮ ነው ገንዘብ አለ ሁሉ አለ ሁሉ ጠብቆታል ግን ዝም ብሎ አንተ ታውቃለህ ይላል ያ እሱ ማንን ያያል ይላል እግዚአብሔርን ያየዋል እግዚአብሔርን ያያል እግዚአብሔርን ይመለል ሁለት እንዴት አይነት ጥሩ ነገር ነው እንዲህ ብሎ ደግሞ የሚያስተራርቁ የጣላው ብፁዓን ናቸው ስለዚህ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ነው ይልና ሲነቅፏችሁ ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ዋጋችሁ በሰማያት ታላቅ ነውና ምን ይበላችሁ ደስ ይበላችሁ ደስ ይበላችሁ በሰማያት ዋጋችሁ ትልቅ ነው እኔ ክርስቲያን የተወዳችሁ እግዚአብሔር የተሰወርኩላችሁ እናስተውሉ ከዚህ ጊዜ የበለጠ ወደ እግዚአብሔር የምንቀርበት ጊዜ ምንም ነገር የለም ከዚህ ጊዜ ከዚህ በላይ የሰው ልጅ እንዳለ በተወለደበት በኖረበት ሀገር የክብር ቀብር አጥቶ በልደት ተገፎ እንዲህ ሲወጣ ሲሞት ያየ በደከመበት ንብረቱ መጠቀም ብዙ ነገር ነው ያለ በጣም ብዙ ጉድ ያለ በወንድማማችነት ሶስት መንገድ አለ መጨቃቀ ብዙ ግን በትንሽ ፖለቲካ የሚሆን አገር እንዴት እንደሚታመስ አገር እንዴት እንደሚፈርስ ይህ ሁሉ ነገር ስታይ እና ይህ ሁሉ ከንቱ ነው ይህ ሁሉ ከንቱ ነው ይህ ሁሉ ከንቱ ነው እና ቤት ኖራችሁ አልኖራችሁ ሀብት ኖራችሁ አልኖራችሁ እግዚአብሔር ከሰጣችሁ ጥሩ አሜን ተመስገን በሉት ከሰጣችሁ ተካፍላችሁ ነው ግን ስለ ሁሉ አትጨነቁ የተባልነው አትጨነቁ አትጨነቁ እና አትደግጡ ይህ ሊሆን ግድ ነው ግን አስተውሉ እና ሁላችሁም ትዕግስተኞች ይህን ዓለም የምናሸንፍበት ድል የምናደርግበት የተሰጠን መሳሪያ ወዛዝለፈ ትዕግስቶ ትዕግስተኛ የሆነ ሰው አስተዋይ የሆነ ሰው ነገሮቹን ሁሉ በደንብ የሚያይ ሰው ቀድሞ የማይናገር ሰው ቀድሞ የማይፈርድ ሰው እሱ ያለው ይሁን የሚል ሰው ይሄ ነው ተብለናል እና የዛሬ ይሄ ደብረ ዘይት ማለት የድል ቀናችን የምንሰማበት እና የዓለምን ክፉ የምንረዳበት ለዘላለም ደግሞ ጌታ በዚህ ቀን ይገለጣል። እግዚአብሔር ያለው እውነት ነው የሚገለጠው በደብረ ዘይት ቀን ነው ቦታው ደብረ ዘይት ቦታ ላይ ነው እዛ ጊዜ ሲገለጥ ኑሃቤ ኑሉጆች በቀኝ ቁሙ የሚለውን ያሰማል። ቀሪው ጊዜ ይባርክልን። ለሀገራችን ደግሞ ሁሉ የምንሰማው ችግር አስወግዶ በወንድማማችነት በፍቅር ሁሉም መሞት አይቀርም። ልዩነቱ አንዱ በሰው ይገደላል ይታረዳል፣ አንዱም ደግሞ የነገው በራሱ ይሞታል። ትናንት ሲገሉ የነበሩ ሰዎች አሁን ሞተዋል። ትናንት ሰው ሲያሰቃዩ የነበሩ ሰዎች አሁን እየተሰቃዩ ናቸው። እዚህ ደግሞ ሌላው ትምህርት አይወስድም እና የሆነ ሆኖ ከመግደል መሞት ይሻላል፣ ሰውን ከመግፋት መገፋት ይሻላል። ግን በእግዚአብሔር ስም ሁሉ የምናደርገው እግዚአብሔር ከሁላችን ጋር ነው።